ማህበራዊ እንቅስቃሴዎች እንዲሁም ይህንን ተከትሎ ከመጡ ሁሉን አቀፍ ለውጦች ጋር ተያይዞ በተለያዩ የሀገሪቱ ክፍሎች የህግ ማስፈጸምና ማስከበር ክፍተቶች ታይተዋል። ይህንን ተከትሎም የህግ የበላይነትን በሀገሪቱ ለማስፈን በጠቅላይ ሚኒስትር ጽህፈት ቤት አዘጋጅነት አዲስ ወግ የውይይት መድረክ የህግ የበላይነት በዲሞክራሲ ሽግግር ሂደት ላይ ትኩረት በማድረግ ውይይት ተካሂዷል። ዶክተር ዳኛቸው አሰፋ በሀገሪቱ መንግስት ህግና ስርዓትን የማስከበር ኃላፊነት አለበት፣ በዚህም ቅቡልነቱ ይጨምራል፣ የታጠቁ ኃይሎችን ደግሞ የማባበል ሁኔታው ከተስተካከለ የህግ የበላይነትን ማስፈን ይቻላል ይላሉ። ህግና ስርዓትን መንግስት ሊያስከብር የበለጠ ቅቡልነት ይጨምራል። መንግስት የታጠቁ ኃይሎች በየቦታው ብቅ ሲሉ እኔ ያየሁት ግድፈት ነው። የተከተለው መንገድ አንደኛው ፖለቲክስ ኦፍ አፒዝመንት የማባበል እንደው እኮ አይዟችሁ እኮ አብረንን እኮ እንደዚህ ያለ ሀሳብ አለን፣ ታባብላለህ፣ ሎሊፖፕ ትሰጣለህ፣ በኋላ ኬክ ነው የምፈለገው እየተባለ ይሄዳል። ማቆሚያ የሌለው ስሊፐሪ ስሎፕ ውስጥ እንገባለን። ፖለቲክስ ኦፍ አፒዝመንት ለእኔ አይመቸኝም። ጽንፈኞች ምላሳቸው ብቻ ሳይሆን እነኚህ አሁን ጎበዞቹ በየቦታ የወጡት እጃቸውም ላይ ከበድ ከበድ ያለ መሳሪያ ገብቷል። በሀገሪቱ ስላለው የህግ የበላይነት ከህገ መንግስትና ህገ መንግስት አስተምሮ መነሻ ሀሳብ ያቀረቡት ዶክተር ጌታቸው አሰፋ መንግስትና ዜጎች በጋራ ህግ የማስከበርና የማክበር ኃላፊነት እንዳለባቸው ያነሳሉ። የህግ የበላይነት መንግስት በሚወስዳቸው እርምጃዎች፣ በሚሰራቸው ስራዎች ለህግ ተገዢ መሆን አለበት። መንግስት የሚሰራውን ስራ፣ የሚወስዳቸውን እርምጃዎች አስቀድሞ በተሰራ ህግ ላይ የተመሰረተ መሆን አለበት። መንግስት በዘፈቀደ ውሳኔዎችን መወሰን የለበትም፣ ስራዎችን መስራት የለበትም። ስራዎቹ አስቀድመው በወጡ ህጎች የሚመሩ መሆን አለባቸው። ስለዚህ ይሄ መንግስትም በህግ መመራት አለበት። ህግ ከተዘረጋ በኋላ ዜጎችም በህግ መመራት አለባቸው። ለሁለቱም በእኩል የሚያገለግል ተቋም የሚመሰረትበት ስርዓት ነው። የጠቅላይ ፍርድ ቤቶች ፕሬዚዳንት ወይዘሮ መዓዛ አሸናፊ የህግ የበላይነትን ከተቋማት አንጻር የዳሰሱ ሲሆን በመነሻ ሀሳባቸው በሀገሪቱ የህግ የበላይነት እንዲከበር በፍትህ ተቋማት ላይ መሰረታዊ ለውጦችን ማምጣት ይገባል ብለዋል። የህግን የበላይነት ለማስከበር በርካታ ተቋሞች ሚና አላቸው። ነገር ግን በተለይ የህግ የበላይነት ላይ ማተኮር ከፈለግን ፍርድ ቤቶች መሰረታዊና ማዕከላዊ ተቋማት ናቸው። ከዚህ በፊት የነበረው ሁኔታ እናውቃለን። የፍርድ ቤቶችን ደካማ የሆነ ቦታ እናውቃለን። ያ መለወጥ አለበት። አሁን እሱን ለመለወጥ ትግል እያደረግን ነው። ከዚህ ሌላ በተለይ በወንጀል ጉዳዮች አቃቢ ህግ፣ ፖሊስ ሚና አለው። ከዛም ደግሞ ሰፋ ያለ ህዝባዊ ጥያቄዎችን፣ የደህንነት ጥያቄዎችን የሚመለከቱ ጉዳዮች ሲመጡ ደግሞ የደህንነት ተቋማት፣ የመረጃ ተቋማት ሚና አላቸው። የህግ ማስከበር ተግባራዊ ፈተናዎችን በጽሁፋቸው የዳሰሱት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በዲሞክራሲና በመንግስት መካከል ጠንካራ ግንኙነት መገንባትና በህብረተሰቡና ጸጥታ ኃይሉ መካከል ያለውን ግንኙነት ማጠናከር እንደሚገባም ያነሳሉ። ከህግ አስከባሪ ተቋማት አኳያ አሁን በተጨባጭ ያለን ዳይለማ ምንድን ነው ብለን ከወሰድን የህግ አስከባሪ ተቋማት የተቀረጹበት መንገድ ባላንሶቹን ያጣጣመ ሳይሆን አንደኛውን ጽንፍ የተከተለ ነው። ማህበረሰባዊ ሁኔታችንንም ወስደን ካየን ሁላችንም የመጣንበት መንገድ ጎበዝ፣ አስፈሪ፣ ጠንካራ የሚባል ምን አይነት ሰው እንደሆነ ሁላችንም እናውቃለን። ያ ስነ ልቦና ያ ሳይኮሎጂ ተቋሞቻችንም የተገነቡበት መንገድ ነው።